በውስጥ በኩል እኮ ተደውሎልኝ ነው የመጣሁት ማንነቱም እንድታረጋ ተነግሮኝ ነው የመጣሁት አንድ ጥያቄ ልጠይቅ ከዚህ በፊት ያቺ ልጅ አርግዛ አይደል ወሰርናት ልጁን ደወልክለት ምንድን ነው የሰጣ መልስ ልጁን አይደለም ሳሪ ያልገባሽ ነገር አለ ልጅቷ ሙሉ ስሙን መጣቆ ሆነ ላንቺ ትላክን አንቺ ሙሉ ስሙን ብቻለኝ እዚህ ያማርኛ ካልጆቹ ኮንዶቹ ጋር ምንድነኝነት አለኝ ካላስ እሱ ይሁን አንዳንዴ እነሱ ምንም ማጋ የሌላቸው ፋይዳ የሌላቸው ሰዎች ናቸው የዛኔ እንኳን እቺ ልጅ እንደዛ ሆዷን አንገብት አንኳን ታለ ገብቶኛል ሳሪ ገብቶኛል ግን እንዴ ኮነ ቦስት በኩል አናግሪ ለጂቶ አረጋስ ባል ነው ለውል ሮቤ ምን ታኔ ማን ወዳታ አለ ነው ኮሪ ያኔ ነው ሳሪ ምን አወር እኔ በደንብ ስለማቅ ነው እንዴ ሌላ ችግር የፈጠረው ይሁን ለስማኝ ምን አወር እዚህ ያሉ ሰዎች እንዴ ባደረጉ ቁጥር ምን እንደሚሉ ታቀለ ዲኤንኤ አለሽ ከኔ መሆኑን ታቀለሽ እንዴ ታለሽ አይ በስማት ፍቅር ሻለው ይያለ እንደውም ማለት ነው እንደንትን ሲሉ ነው መጣጭ እነዚህ ሰዎች እነዚህ ልጆች እኔ ስለሴቶቹ አይመለከተኝም ስማኝ በደንብ አዳምጥ ስለ ህፃናቶቹ ገብቷል እነዚህ ህፃናቶች ነገ የሚወጡ ናቸው በጣም ያሳዝናል ይሄው ዳይፐር የለውም ወተት የለውም የሚተኛበት በስነ ስርዓት ባሁኑ ሙቀት ኤሲ እንኳን መክፈት በጣም እንትን ይላል ሲጀመር ማለት ነው የእነሱ የሴቶቹ አያሳስብም ህፃናቶቹ አባትህና ፈልግ ቸውን እንዝላል ልካሁን እንደምትል ማለት ነው ተው ሲሏቸው አይሰሙ አይመከሩም ብሮቻቸውን የሚጨርሱት በወንድ እንደፈኝ ጉስኮለሌ ሲሉ ከርመ ዛሬ የምንከፍልበት እና አባት ደግሞ ሌት ይና እያልኩ ደግሞ ልውጣ እንዴ አልልም እኔ አይመለክ ግን እንዴ ምንድን ነው ነገሩ ውይ አልገባኝም እኔ አቦልተኛ በታት ጨቅጭቁኝ እኔ ለራሴ የሚረዳኝ አጥቻለሁ እርዱኝ ከዚህ መጣ እርዱኝ ከዛ መጀመሪያ ላይ ተው ሲባሉ ምላሳቸው ረዥም የሚባሉ አይሰሙ ተው የመጣችሁበትን አላማ አትርሱ ተው እሽኮሎሌ አትበሉ አይሰሙ መስሚያቸው ጥጥ ችግር ላይ ሲወጥቁስ አረ እርዱኝ ባካችሁ ወገን ለወገን ደራሽ ነው አረ ወደዛ አይደዛ መግባት መግማማት ወላሂ ምን እየሆናችሁ ነው ቆይ እንዴ ስታረጉ የት ነበራችሁ ምን እያሰባችሁ ነው እንደዚህ የምትጨማለቁት? ልጃይ በጣም ብላችሁ ነበረ? ለራሳችሁ እንኳ የፈጠራችሁን ማትፈሩ ደነዞች። እኔ በወንዱ ምንም አልፈርድም የምር ምንም ነገር። አሰላሙ አለይኩም ወራህመቱላሂ ወበረካቱ ድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም በእያላችሁበት አላህ ይጠብቃችሁ ይጠብቀን ሀገራችን አላህ ሰላም ያርግልን ወጥቶ ከመቅረት አላህ ይጠብቀን ከእንደዚህ አይነቱ ጉዳ ግድ አላህ ይጠብቀን እላችኋለሁ እንደው በአሁኑ ሰዓት ሴቱ አብዷል ወላሂ ላዚም ሴቱ ነቁሏል በሄደበት ሁሉ እግሩን መስቀል ነው እንዴ ስራው ምን እየሆናችሁ ነው አራተው ከወንድ ጋር ለምን እጃዛ ትቀመጣላችሁ? ያማችኋል ወይ? ጤናችሁ አይሰራም ልበል ወይስ ምንድን ነው? ይቺ ልጅ እንግዲህ መግቢያ ላይ አያችኋት እጃዛ ቤት ተቀምጣ ነው ይሄ ነገር ከማንም እንዳረገዘች አልተናገረችም። አረተው እኔ ሀበሻው መሆኔ ወላሂ እያፈርኩ ነው ወላሂ በጣም ከምላችሁ በላይ ጆሮአችን የትም ይሁን የሚሰማው ነገር በጣም የሚያሳፍር የሚያስጠላ ነው። ምን እየሆናችሁ ነው ቆይ? ዋይ አረገዝኩ አርግዤ ነበር ጥሎኝ ሄደ ከማን ረገሽ? በቃ አይናገሩም። ካገኛችሁት እየተጋደማችሁ ለህዝቡ መከራ። ህዝቡም እኮ እንደናንተው ነው ለፍቶ አገኛለሁ ብሎ ከሀገሩ ይወጣው። አረ ወይ ወላሂ ላዚም ንንጃ ኒ ወላሂ ሳሪ ልክ እንዳለችው ማለት ነው ተው ሲሏችሁ አይሰሙም። ግን የሚያሳዝኑት ልጆቹ ህፃኖቹ ማለት ነው። አሁን ማሻአላ ልጇ ምን የመሰለ ልጅ ምን አለ እንደው ፈልጎ ለሚለምነው አላህ ቢሰጠው። ወላሂ ስንት ልጅ አጥቷል
እንደዚህ ለማይፈልጉ ሰቱ ከመያንጋላታ እና ለላ والله لازم ننجح من እንደሚካሄድ ነው ያላቅም የነገራው በዱባይ ነው እዚህ ሳውዲ ላይ በቃ የለም እንዳለ ሰው ተበላሽቷል የምር ተው ያዛቤ 456 ሆናችሁ ሴቶች ለብቻችሁ ያዙ በቃ ከወንድ ጋር እንዴት ብላችሁ ኢጃዛ ነው ኢጃዛ ነው የምትቀመጡት እንዴ ኢጃዛ ስትወጡ መላቅታችሁ ያስታውቃችሁ መቀባታችሁ መለቅለቃችሁ መልበሳችሁ ሽቷችሁ ምናችሁ መከራ ነው በዛን ሰዓት እንደዛ ብድ ብለሽ ሲያይሽ ማን ነው ዝም ብሎ የሚያይሽ والله تو سيتو تو أرى تو وي أوني تشي تاتشن أونا غريك بتاتشو تالو يا غريك بتشي مموت المفلكو إنا لله وإنا إليه راجعون أغر باهونو ساعت بچنك سو بتچنك بساعت إنك دي بادو جوانا سبو تاغر كبتا لزاو لجيزا يسو بيتون كوان تاقتران دا سرا لجيزا لا إله إلا الله يعني ما ترى شاهين وبكى براسات شنن جراسات شنن قدل سنك تلك النزينو سوسي مكراتشو أتقبلو ما قراراتشو مكرا بكى يلبسش نجر يمنش نجر يمنش نجر لك بكى من اللي بلاتشو يا بكى يا بارس اللي تعلجنو من مسلو ازي سيعيو مالتنو عشان وشو انسرالن نغرغدالن ما في عالم زتاي نو خلاص يتفرال يبلال يتطال يغدبال خلاص كذا ارغزو ينسال على قرات نصب ويني اي ياهو سكفا والله بالفوا ابو اميرا بيت انجدي عند وفقرا يا بالي وند فقرا نو يمطاچو سيلات عندو دمو راسو كوندوج غا تانيتا نو ياغنيوات سيلات አንዱ ደሞ ከኔት ጀናጀን ነበር ሲላ አሬል ተሰጣስ ማለ ባላ እንደዚህ ነው በቃ ሚያጣጥላችሁ ከስማችሁ ሌላ ስም ይሰጣችሁ ተው والله ተው እንተሳሰብ ተው ወንዶቹን ካልወሰወሳቻቸው እናንተ ካልነካካችሁ ማይ والله ዞር ካጠገቡ እንኳን ብትኝ ዞር ብላ አይሽም ግን ራሳችሁ ሴቶች አሲድ ናችሁ ወንዶቹ በጣም በመርዛችሁ ትበክሉና ሰውን ወደ ወንጀል እንትን ትላላችሁ ትፈታተናላችሁ ማለት ነው ከኔም ጭምር እኔስ ወላሂ ኮንትራክት ቤት በጣም ነበር ምረግመው ግን አሁን እያደነኩት ነው የምር እኔ ውጭ ወጡት ሁሉም ባለጌናቸው ማለት ሳይሆን ምንም ቢሆን ኮንትራክት ቤት ይሻላል በቃ ምንም የለ ይሜን የለ ይሳር የለ خلاص شقالة بقى بشقالة نت عيمرو تاسا عيمروشن تاسا من يالش عالك بقى قاد عالك مالتنو انا ايه اجازة بيت كبادنو منا انديتو جاقناي هونج هونج سيت انكاراي هونج سيت علاما يالات علاما وان ودي وداي ما تارق سيت كالو هونج اجازة بيت اسيدنو اند اسيدنو مياقات راجو انا ከዛ አሲድ ደሞ ራሳችሁ መከላከል የምትችሉበት ቀላል ዘዴ አለ ከተጠቀማችሁት በቃ ያ ምንድነው ከወንዶች ማራቅ ከወንዶች ጋር አለ አብሮ አለ መቀመጥ አብሮ አለ መብላት እንዴ ተው በቃ ይሄ ሀገር ከባድ ነው ለእንደዚህ አይነት ነገር ብዙዎቹ እየተጋለጡ ነው ብዙዎቹ እያለቀሱ ነው ማንንም ባቸው ሚደርግላቸው ባሁን ሰዓት ሰው እንኳን ሰው ሊረዳ ራሱን እንኳን ማንሳት ያቃተበት ሰዓት ነው ስለዚህ ራሳችሁን በትጠብቁ ይሻላችኋል አላህ የሰው እጅ ያሳየን አላችኋለሁ እና والله በጣም በጣም የሚያሳዝን ነገር ነው እኛ ኢትዮጵያኖች ድሮ በስራችን በባህላችን በቃ እንደዚህ ነበር ምን ተታወቀው አሁን ግን ገዳይ በመሆናችን ዝሙተኛ አንደኛ ለፖለቲከኛ አንደኛ ለነገረኛ አንደኛ በቃ ለሁሉ ነገር አንደኛ ግን መልካም ነገር ማፊ ተበላሽቷል ሰው ማለት ነው እና ለማንኛውም እንግዲህ
እህቶቼ ራሳችሁን ጠብቁ በቃ የምር ራሳችሁን ከጠብቀ ምንድነው አማርኛ ዛሬ ምን አስቦ ነው ግን እምቢ የሚለኝ እና ራሳችሁን ከጠበቃችሁ ከወንዶች ጋራ በቃ ይሁን ማይሆን ማይሆን ነገር ካላደረጋችሁ ማንም ዞር ብሎ የሚያያችሁ የለም እና ተው ወላሂ ተው ለራሳችሁ ስትሉ አላህን ፍሩ ፈጣሪያችሁን ፍሩ በየትኛውም እምነት ዝሙት የተከለከለ ነው በጣም ጥንብ ግም ወንዶቹም ቢሆን ሴቶቹ እንኳን ቢያስቸግሯችሁ እናንተ እንደማንም ብላችሁ ከዛ ፈተና ለመውጣት ሞክሩ ኢና ሊላሂ ወኢና ኢለይሂ ራጂዑ ወላሂ ላዚም ኒንጃ በጣም ነው ያስጠላኝ በቃ ኒንጃ እንደው መስማት ራሱ አስጠላኝ ብቻ ከባድ ነው ወላችኋለሁ